በኢትዮጵያ ታሪክ ውስጥ የትግራይ ህዝብ የኢትዮጵያን ሉዓላዊነት በማስከበር ረገድ ጉልህ ድርሻ ያለው ህዝብ ነው። ነገር ግን የህወሓት ጁንታ ቡድን ይህንን ታሪክ ለማበላሸት ከሁለት አስርት ዓመታት በላይ በትግራይ ህዝብ ስም በመነገድ ህዝብን ከህዝብ የሚያጋጩ ተግባራትን በመፈጸም ብዙሃኑ የሞትና የአካል መጉደል ሰለባ እንዲሆኑ ሲያደርግ ቆይቷል። በተለይ ደግሞ በቅርቡ የኢትዮጵያን ዳር ድንበር በሚጠብቀው የሰሜን እዝ የመከላከያ ሰራዊት ላይ ጥቃት በማድረስ የትግራይን ህዝብ የማይወክል ድርጅት መሆኑን በተግባር አሳይቷል። ይህንን ተከትሎ መንግስት ህግ ለማስከበር በወሰደው እርምጃ ነጻ ካወጣቸው የትግራይ ክልል ከተሞች መካከል ሽሬ ከተማ አንዷ ናት። አሁን የምገኘው በትግራይ ክልል ሽሬ ከተማ ውስጥ ነው። በከተማ ዞር ዞር ብለን ለማየት እንደሞከር ነው ዜጎች መደበኛ የሆነ የዕለት ተዕለት ኑሯቸውን ያለምንም የጸጥታ ችግር በሰላማዊ መንገድ ሲያከናውኑ ለማየት ችለናል። ሆኖም ግን በከተማ ውስጥ አሁንም የኃይል አቅርቦት አለመኖር፣ የስልክ አገልግሎት መቋረጥና የፋይናንስ ተቋማት ዝግ መሆናቸው ኑሯቸውን ከባድ እንዳደረገባቸው ነግረውናል። ለዚህም ደግሞ መንግስት ከህግ ማስከበር ስራው ጎን ለጎን ለእነዚህ ችግሮች አፋጣኝ ምላሽ እንዲሰጣቸውም ጠይቀዋል። በጣም ቆንጆ ነው ያለው እንቅስቃሴ፣ በጣም እየተንቀሳቀስ ነው ያለው። ምንም ችግር የለም። የመብራት ጉዳይ አለ፣ መብራት እንዲስተካከል አንዳንድ የባንክ ችግር አለ እንጂ ሌላ ምንም ችግር የለም። ለወደፊቱም ከዚህ የተሻለ እንደሚሆን ባለ ተስፋ ነኝ ማለት ነው። ሰላም፣ እኔ እዚህ አካባቢ ጸጥታ ነው፣ ምንም ነገር አላየሁም። ሁሉም ሰላም ነው። እንወጣለን፣ እንገባለን፣ ሰዓታችን ጠብቀን ምንም እንትን የለም፣ ችግር የለም። ከዛ ውጭ ግን ባንክ የለም፣ ኢንተርኔት የለም። ያላትንም አውጥቶ ለመምላት ባንኩ ዝግ ነው። ያሉ ችግሮች እነዚህ ናቸው። እስካሁን እንኳ ጥሩ ነው ያለው። ሰላም እንዲሆንልን እንፈልጋለን። ባንክ ምናምን አልተከፈተም እስካሁን ነው ያለው። እንዲከፈትልን ተስፋ እናደርጋለን። ከገጠር ነው ሮብ ለታ የመጣሁ ወደዚህ፣ ሶስተኛ ቀኔ ነው። ያው እንቀሳቀሳለን። ያው ሰላም ነው ያለው። እስካሁን ድረስ ምን ያዩት ነገር የለም። ጥሩ ነው ብዬ ነው ወክል ያዩት። ዋይ አለን። እግዚአብሔር ለመጨረሻው ሰላም ያርግልን፣ ሰላም ያርግልን። አሁን ያለው እፎይታ ነው። ህዝቡ ደስተኛው ነዋል። እሱ ሙሉ በሙሉ ነጻነቱ እንዳያወጣም ያለው ነገር ቶሎ መከላከያ ሁሉም ነገር ጠራርጎ ይሄ ዳይኖሰር የሆነ ድርጅት ቶሎ ዳይኖሰር ነው የምለው እኔ ከምድረ ገጽ መጥፋት አለበት። እሱ ካጠፋልን ሁሉ ህዝብ በጣም ብዙ በሽታ አለው በቤቱ እሱ ሁሉም አውጥቶ ይናገራል ብዬ አምናለሁ። ይህ የጥፋት ኃይል ለትግራይ ህዝብ ተቆርቋሪ ምሰል እንጂ የህዝቡን የመናገር መብት ነፍጎ በጭቆና ውስጥ ማቆየቱን ነዋሪዎች ይናገራሉ። የሽሬ ከተማ ነዋሪው ጌታቸው ተስፋይ እንደሚለው መንግስት ከተማዋን ከተቆጣጠረ በኋላ ህዝቡ አጥቶት የነበረው ነጻነቱ ተከብሮለታል። ያው የነበረው ከጭቆናው አሁን ረፍት አግኝተናል። የፈለክ ማውራት ይችላል፣ የፈለክ መተቸት ይችላል። ብልጽግና ሚሆን ዋት መተቸት ይችላል። ከዚህ በፊት ግን ያለው ድርጅት መተቸት አትችልም። ይሄ ችግር ነበር። አሁን ግን እኔ አሁን ስፖርተኛ ነኝ፣ እግር ኳስ ተጫዋች ነኝ። ግን የፈለኩ መናገር አልትችልም ነበር። እግር ኳስ እኔ ራሱ ተጫዋች ሁኜ ራሱ ሌላ ከደገፍክ የተባረር ያለው አንድ አመት ለምን እንደዚህ ያልክ ተብዬ ግን እኔ አቋሜ ነው መብቴ ነው። ፖለቲካ ሌላ፣ እግር ኳስ ሌላ። በቅርቡ በፌዴሬሽን ምክር ቤትና በሚኒስትሮች ምክር ቤት የተመረጠው የትግራይ ክልል ጊዜያዊ አስተዳደር በትግራይ ክልል ከተሞች በመንቀሳቀስ አስተዳደራዊ መዋቅሮችን እየዘረጋ ይገኛል። በሽሬ ከተማም መንግስታዊ መዋቅር የተዘረጋ ሲሆን በህዝቡ እየተነሱ ያሉ ችግሮችን ለመፍታት እየሰራ መሆኑን መግለጹ የሚታወስ ነው።